سلام سلام يوتيوب فام ويلكم باك تو ماي شانل ليز شانل ديسكوناچو لايك سبسكرايب شير بمارك جمرو لما تاكوني دانيال بالالو بچاينا هاجر شانغاي كتمانو منورو زاري ليت يالا بلوغ نيو يجيلاچو متطاوت چاينا هاجر لرجيم هاجر اندميلور ايتيوپياوي نا فورينر من اينت اكسبيريانس اندمياغاتماچو انداندم انديت اند سيليبريتي تريت اندمتدرغو بزي فيديو اسايياچوالو ببالفو سامنت ستريت انترفيو ادرگن نبر چاينوچ ايتيوپيان من ياكل ياقواتال ميلو لماوك እዛ ቪዲዮ ላይ የተለያየ ሪአክሽኖች የተለያየ ፊድባክ ተሰጥቶን ነበርና ቪዲዮውን ካላያችሁት ሊንኩን አታች አደርግላችኋለሁ ከዚህ ቪዲዮ በኋላ ማየታችሁን እንዳረሱ የሚገርም ቪዲዮ ነበር ግን ዛሬ ላወራችሁ የፈለኩት ነገር እዚህ ሀገር ላይ ፎሪነር ሲያዩ ምን አይነት ሪአክሽን ያሳያሉ የሚለው ነው እኔ ተማርኩበት ፕሮቪነንስ እንዳጋጣሚ ሆኖ ስሞል ፕሮቪነንስ ለነበረ በሄዳችሁበት በየትኛውም አካባቢ ቻይኖቹ ሲያያችሁ አንዳንዴ ሾክ አንዳንዴ ደግሞ ሰርፕራይዝ የሆነ ሪአክሽን ያሳያችኋል በጣም ኮመን የሆነው ነገር ግን ፎቶ ካላነሳችሁ ይላሉ አንዳንዴ ደግሞ አይጠይቋችሁ መተው ስልካችሁን አንስተው ዝም ብለው ከፊታችሁ ላይ ያነሳችኋል ወይ ደግሞ ቪዲዮ ኮል ላይ ከሆኑ ከፋሚሊ ጋር ምናምን ስልካችሁን አመጣው ያንን ሰው ለማሳየት ይሞክራሉ ወይ ደግሞ ስልክ ይበል አንዳንዴ ደውለው ፎሪነር ወይ ደግሞ ዋይ ጎረን ይላሉ ዋይ ጎረን በቻይንኛ በአማርኛ ሲንተረጎ መጥቲ ወይ ደግሞ የውጭ ዜጋ እንደማለት ነው እና እንደዛ ይላሉ ወይ ደግሞ አንዳንዴ መንገር ላይ ሲያያቸው እንደዛ አይነት ድምጽ ያሰማሉ ፍላክ ፎሪነር ዋይ ጎረን ምናምን ይላሉና ሻንጋይ ከተማ እኔ ምኖርበት ሲቲ እና ትላልቅ ሲቲዎች አንዳንዶቹ ያን ያክል ሪአክሽን አታዩም ግን ስቲል በጣም ሚሊየን ህዝብ ስለሚኖር እዚህ ሀገር ላይ ብዙ ጊዜ እንደ ጥቁር አፍሪካዊ ወይ ደግሞ የትኛውም ሀገር ዜጋ ቻይናዎች የተለየ ሪአክሽን ያጋጥመዋል እና በጣም ኮመን የሆነ ነገር ቻይና መጣችሁ መታቆ ከሆነ ወይ ደግሞ እንደዚህ የተለያየ ቪዲዮ አይታችሁ መታቆ ከሆነ ፎቶ እንነሳይሏችኋል እንደ ሴሌብሪቲ ካላወራን ዊቻታችሁን አድካላረግን ይሏችኋል ዊቻት እዚህ የቻይና ሀገር ሶሻል ሚዲያ ነው ፌስቡክ ምናምን ኢንስታግራም እዚህ ሀገር ስለማይጠቀሙ ማለት ነው እና ቪዲዮውን አታች አረግላችኋለሁ እና ምን እንደሚመስል እንድታዩት ስለፈለኩ ነው ይሄን ቪዲዮ ለመስራት ያነሳሳኝ ብዙ ሰው ቻይኖቹ እንደ ነው ፎሪነር ትሪት የሚያደርጉት ምናምን ስለብሎ ስለሚጠይቀኝ ነው ለሌላ ነገር አይደለም ለማካበድ ወይ ደግሞ ሾው ኦፍ ለማድረግ አይደለም ላይክ ሰብስክራይብ ሼር በማድረግ ይሄን ቪዲዮ ተመልከቱ በሄዳችሁበት ሀገር የተለያየ ሪአክሽን ወይ ደግሞ የሚገርም ኤክስፒሪየንስ ካላችሁ እናንተም ኮሜንት ላይ ጻፉልኝ ኦኬ ኦኬ ada bye bye Okay.